በአማራ ክልል የልማትና የመልካም አስተዳደር ችግሮችን በዘላቂነት ሊፈታ የሚችል የ25 ዓመታት እቅድ በክልሉ መንግስት መዘጋጀቱን በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ገለጹ። እቅዱን ውጤታማ ለማድረግ ቁርጠኛ አመራር ያስፈልጋልም ተብሏል። የማዕከላዊ ጎንደር ዞን የ2016 በጀት ዓመት የስራ አፈጻጸም ግምገማና የ2017 በጀት ዓመት እቅድ ትውውቅ በጎንደር ከተማ ተካሂዷል። ተስፋዬ ይጠገም ተጨማሪ አለው። የማዕከላዊ ጎንደር ዞን አስተዳደር የ2016 ዓ.ም ምረት እቅድ አፈጻጸሙን ከወረዳ ከዞንና ከክልል የሥራ ኃላፊዎች ጋር ገምግሟል። ለአዲሱ የ2017 በጀት ዓመት የሚፈጸማቸውን እቅዶቹንም አስተዋውቋል። በ2016 በጀት ዓመት መግቢያ ላይ የተፈጠረውን የጸጥታ ችግር ለመቅረፍና መደበኛ የመንግስት አገልግሎቶችን ለማህበረሰቡ ለማዳረስ ቅድሚያ የተሰራው ዞኑን ማረጋጋት የሚችል የጸጥታ ኃይል ማዋቀር እንደነበር የማዕከላዊ ጎንደር ዞን ምክትል አስተዳዳሪና የዞኑ መሬት መምሪያ ኃላፊ አቶ አላምረው አበራ ገልጸዋል። የመጀመሪያው የተፈጠረውን የፖለቲካና የጸጥታ ችግር ማስተካከል ሲሆን ከዚህ አኳያ በአስተሳሰብም በተግባርም ፈርሶ የነበረውን የፖለቲካና የጸጥታ መዋቅር እንደገና የማሰባሰብ፣ የማጥራት፣ የማደራጀት እና በስነ ልቦና የመገንባት ስራ ተሰርቷል። በመድረኩ የተገኙት በምክትል ርዕሰ መስተዳደር ማዕረግ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ክልሉ ባለፉት ተከታታይ ዓመታት በፈተና ውስጥ ማሳለፉን አንስተዋል። ባለፈው ዓመት በክልሉ የተፈጠረው የጸጥታ መደፍረስ ደግሞ በልማት ስራዎች ላይ ጫና ማሳደሩን ተናግረዋል። እንደምታውቁት በክልል ውስጥ በገጠመን ፈተና ውስጥ ሆነን ሁኔታውን በምን አግባብና እንዴት መሻገር እንዳለበት ከማየት አልፎ ልማትን፣ ትምህርትን፣ ማክሮ ኢኮኖሚን ማሰብ የሚቻልበት ሁኔታ አልነበረም። ዛሬ እሱን የተሻገረ አመራር በአሁኑ ሰዓት ለምንወያይበት የማክሮ ኢኮኖሚ እድገት የጂዲፒውን ግብ ለማሳካት በአንድ ክንዳችን፣ በሌላኛው ደግሞ የህግ የበላይነትን በማስከበር ዘላቂ ሰላም ማረጋገጥ እውን ለማድረግ የተጠራ መድረክ ነው። ከማዕከላዊ ጎንደር ዞን ወረዳዎች ለውይይቱ የተገኙ የመንግስት የስራ ኃላፊዎች የ2016 ዓ ም ብዙ ፈተናዎች የነበሩበት ቢሆንም የተለያዩ ስራዎችን ከማህበረሰቡ ጋር በመሆን የፈጸሙበት እንደነበር አስተያየታቸውን ሰጥተዋል። አዛነው አደባ ነው የሚባለው፣ የጭልጋ ወረዳ አስተዳዳሪ ነኝ። አጠቃላይ በአገልግሎት አሰጣጥና በመልካም አስተዳደር ስራዎቻችን ዙሪያ ላይ የተደረገ ውይይት ነው። በእነዚህ ተግባራት ላይ በዋነኝነት የተሰሩ ያው ዘርፈ ብዙ እስከነ ችግሩም ቢሆን ዘርፈ ብዙ ስራዎች ነበሩ። በዚህ አኳያ የወጣቶች ስራ እድል ፈጠራ ላይ አንዱ የመልካም አስተዳደር ችግር ነው በወጣቶች የሚነሳ። ከሱ አኳያ የተሻለ ስራ የተሰራ እንደሆነ የታየበት ሁኔታ ነው ያለው በተጨባጭ ማለት ነው። ደስታው አለባቸው እባላለሁ። የማዕከላዊ አርማጭሆ ወረዳ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ነኝ። የኛ ወረዳ እንግዲህ በ2016 በጀት ዓመት በርካታ ተግባራትን ሲያከናውን ቆይቷል። በችግር ላይ ሆኖም በተለይ ከትምህርት ስራዎቻችን አኳያ ያለምንም እንቅፋት በሁሉም ደረጃ ማስፈተና ማከናወን ተችሏል። የአማራ ክልል አሁን ከገባበት የጸጥታ ችግር በዘላቂነት እንዲወጣ የሚያስችል ልማትን፣ መልካም አስተዳደርንና ሌሎች የክልሉን ሕዝብ ጥያቄዎች ሊፈታ የሚችል እቅድ መዘጋጀቱን አቶ ደሳለኝ ገልጿል። በክልሉ መንግስት የተዘጋጀው እቅድ ትግበራው ከ2017 ዓ.ም ጀምሮ እውን እንደሚሆን ጠቅሰዋል። የክልሉ መንግስት በዚህ የነውጥ አዙሪት ውስጥ ሆነን እንኳ የ25 ዓመት የልማት እቅድ ለስድስት ወር ተከታታይ የሆነ ጊዜ ተወስዶ ታቅዷል። የተዘጋጀውን እቅድ በሙሉ ለመተግበር ቁርጠኛና ጽኑ አመራር ያስፈልጋል ሲሉ የሰላምና ጸጥታ ቢሮ ኃላፊው ለማዕከላዊ ጎንደር ዞን የስራ ኃላፊዎች መልእክት አስተላልፈዋል። እነዚህ እቅዶች ፓራሌል ካልሄዱ አንዱን ጥሎ ሌላውን አንጠልጥሎ የሚሳካ ግብ የለም። በፈተናና በአዙሪት ውስጥ ሆኖ በር መውጫ በር የሚያይ መሪ ያስፈልጋል። ጽናት ካለ ሁሉንም መሻገርና ማለፍ ይቻላል። ክልሉ ከገባበት የጸጥታ ችግር በዘላቂነት እንዲወጣ በአዲስ ተነሳሽነትና በከፍተኛ የኃላፊነት ስሜት በአዲሱ በጀት ዓመት መስራት ይገባል ብለዋል።